የግድቡን ኃይል የማመንጨት ሂደት ሊያደናቅፍ የሚችል ምንም አይነት ኃይል ሊኖር እንደማይችል የውጭ ጉዳይ ሚኒስቴር አስታወቀ። ግብጽ ከግድቡ ጋር ተያይዞ የምታነሳቸው ጉዳዮች እንዲሁም የህግና የቴክኒክ ጉዳዮች በሂደት እልባት እያገኙ መሆኑን አምባሳደር ዲና ሙፍቲ ገልጸዋል። ኢትዮጵያ የምታመነጨው ኃይል ሱዳንንና ግብጽንም ተጠቃሚ እንደሚያደርግ በመጥቀስ በጅቡቲ የተጀመረው የኃይል አቅርቦት በቀጣይ ወደ ኬንያና ወደ ሌሎች አካባቢዎችም እየተስፋፋ እንደሚሄድ ተናግረዋል። አቢ ፍቃዱ በጉዳዩ ላይ ዝርዝር አላት። የውጭ ጉዳይ ሚኒስቴር በሰጠው ሳምንታዊ መግለጫ የህዳሴ ግድቡን ኃይል የማመንጨት ሂደት ሊያስተጓጉል የሚችል ሁኔታ ሊኖር እንደማይችል ገልጿል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንቱ የተከናወኑ አበይት ተግባራትን በማስመልከት በሰጡት መግለጫ ኢትዮጵያ አሁንም ፍትሐዊ የውሃ ተጠቃሚነትን አክብራ እንደምትሰራ ነው የገለጹት። የግድቡ ግንባታ በሚመለከት ግንባታውን እንዲቆም ኢትዮጵያ አንድም ከማንም ወገን ጋር የተፈራረመችው ነገር የለም። ግንባታው ቀጠለ ማለት ደግሞ አንድ ጊዜ የማመንጨት ሂደት ላይ ይደርሳል ማለት ነው። ማመንጨት ሂደት ላይ ከደረሰ ሎጂካሊ ያመነጫል ማለት ነው። ያ ነው የሆነው። ኢትዮጵያ ግድቡን ግንባታ እንድታቆም፣ ከዛ በኋላ ግንባታው ካለቀ በኋላ ማመንጨቱ እንዲቆም የሚል አይነት ስምምነት የለም። 2015 የሶስትዮሽ ስምምነትም ካርቱም ላይ ተፈረመ ይሄን አይልም። ኢትዮጵያ የምታመነጨው ኃይል ሱዳንንና ግብጽን ተጠቃሚ እንደሚያደርግ በመጥቀስ በጅቡቲ የተጀመረው የኃይል አቅርቦት በቀጣይ ወደ ኬንያና ወደ ሌሎች አካባቢዎች እየተስፋፋ እንደሚሄድ ነው የገለጹት። በኢትዮጵያ በኩል ያለው አቋም በተቀሩ ልዩነቶች ላይ እንነጋገር ነው። የግድቡ መሰራት አሁንም ገና ግድቡ ዴይዋን ሲጀመር የዛሬ 10 ምናምን ዓመት በፊት ኢትዮጵያ የታችኞቹን ተፋሰሱን አገሮች የመጉዳት ፍላጎት የላትም የሚለውን ነገር 1001 ጊዜ ነው የምንደጋግመው የነበረው። አሁንም ይኸው ነው። ይሄ የሚያዘው ውሃ እንደውም ግድቡን ተርባይኑን መጥቶ እንዳለ ወደ ታች ይሄዳል። ኤክስፐርቶቹ በዚህ ጉዳይ ላይ እውቀት ያላቸው ሰዎች እንደውም የሚሉት ጠቀሜታ አለው ለታችኞቹ ተፋሰሱ አገሮች የሚል ነው። ቀደም ሲል ግድቡ ከመሰራቱ በፊት በትነት ይባክን የነበረውን ውሃ በግድቡ ውስጥ ተይዞ በቂ ውሃ፣ አስተማማኝ የሆነ የውሃ መጠን በየጊዜ ወደ ታች ይፈሳል። አንድ ሁለት ለሱዳን ደግሞ የተለየ ጠቀሜታ አለው። ሶስት ይሄ ከግድብ ከሃይድሮ የሚመነጨው ኢነርጂ ጤናማ ነው፣ ከካርቦኑ የተለየ ነው። በሌላ በኩል በስድስተኛው አውሮፓና አፍሪካ ህብረቶች የጋራ ጉባኤ ወደ ቤልጅየም ብራስልስ አቅንቶ የነበረው በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክ ከህብረቱ ባለስልጣናት ጋር ፍሬያማ የሁለትዮሽ ውይይት ማካሄዱን በመግለጽ ከተለያዩ ሀገራት መሪዎች ጋር የሁለትዮሽ ውይይት ማድረጋቸውን የገለጹት በክቡር ጠቅላይ ሚኒስትራችን የተመራ የልዑካን ቡድን ነበር እዚህ ላይ ተሳተፈው። እዚህ በጉባኤው ላይ ከተደረጉት እንቅስቃሴዎችና በጉባኤው ጎን ደግሞ ከተደረጉት ባይላተራል ግንኙነቶች መካከል በክቡር ጠቅላይ ሚኒስትርና የአውሮፓ ህብረት ካውንስል ፕሬዚደንት ቻርልስ ጋር የተደረገው ውይይት አለ። ከአውሮፓ ህብረት ዓለም አቀፍ ትብብር ኮሚሽነር እንደገና ከበርካታ ጠቅላይ ሚኒስትሮች ማለትም ከጀርመን፣ ከፈረንሳይ፣ ከስፔን፣ ከፖርቱጋል፣ ከስሎቬኒያና ከስፔን ጠቅላይ ሚኒስትሮች ጋር የባይላተራል ውይይቶች ተካሂደዋል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ ቡድን በሙኒክ ቆይታው 58ኛውን የጸጥታ መድረክ ላይ መሳተፉን አንስተው በዚህም ከስዊድን፣ አየርላንድ እና ጀርመን የውጭ ጉዳይ ሚኒስትሮች ጋር በእውቀት ሽግግር፣ ሰላምና ደህንነት እንዲሁም በአየር ንብረት ለውጥ ዙሪያ መክረዋል ነው ያሉት። የ58ኛው የሙኒክ የሴኩሪቲ ኮንፈረንስ ተካሂዷል። እዛም ላይ በምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር የተመራ የልዑካን ቡድን ተሳትፎ አድርጓል። ይሄ የሙኒክ ሴኩሪቲ ኮንፈረንስ የተነጋገረባቸው አጀንዳዎች መካከል የፓንዳሚክ በሽታ ጉዳይ በተለይ ኮቪድን ይመለከታል። በተለይ የአየር ለውጥ እና ተዛማጅ ጉዳዮች አየር ለውጥ የሚያስከትላቸው ችግሮች ማለት ነው። በሙስና ረገድ ያሉ ተግዳሮቶች ተነስተዋል። በእውቀት ሽግግር ማለት በሀገሮች መካከል የእውቀት ሽግግር፣ በሰላምና ደህንነት ጉዳዮች ላይም እንደዚሁ ውይይት ተካሂዷል።
አምባሳደሩ በመግለጫቸው ሳውዲ የሚገኙ ዜጎችን ወደ ሀገራቸው ለመመለስ የሚያስችል ቅድመ ሁኔታዎች በመካሄድ ላይ መሆናቸውን በመግለጽ ለስራው ግብረ ኃይል ተቋቁሞ እየሰራ ነው ብለዋል። ከደህንነት ጋር የተያዙ ነገሮች አሉ መጣራት ያለባቸው። ከዜግነት ማንነት ጋር የተያዙ ነገሮች ይጣራሉ። ይህ ሁሉ እንዳለቀ ዜጎች በቀላሉ ወደ ሀገር ቤት የሚመለሱበት ሁኔታ ነገር ነው ያለው።